እንኳን አደረሳችሁ። ክቡር አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስቴር፣ ክቡር አቶ ጥላሁን ከበደ በምክትል ርዕሰ መስተዳደር ደረጃ የደቡብ ክልል የመንግስት ተጠሪ፣ ክቡር አቶ አብርሃም ማርሻሎ የሲዳማ ክልል በምክትል ርዕሰ መስተዳድር ማዕረግ የሲዳማ ክልል የመንግስት ተጠሪ፣ የተከበሩ ወይዘሮ ቡዜና የአዲስ አበባ ከተማ አፈ ጉባኤ፣ የተከበሩ ወይዘሮ ፋጤ ሰርሞሎ የደቡብ ክልል ምክር ቤት አፈ ጉባኤ፣ የተከበሩ አምባሳደር ብርቱካን አያኖ የኢፌዴሪ የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ፣ የተከበሩ አምባሳደር ተስፋዬ የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ፣ የተከበራችሁ አምባሳደሮች የኢንዶኔዥያ፣ የቻይና፣ የኡጋንዳ ዲፕሎማቲክ ማህበረሰብ፣ የእስራኤል፣ የጃፓን፣ የህንድ፣ የፓኪስታን አምባሳደሮች፣ የተከበሩ አቶ ብርሃኑ ዘውዴ የጋሞ ዞን ዋና አስተዳዳሪ፣ ክቡራን ሚኒስትር ዴታዎች፣ ክቡራን የደቡብ የሲዳማ የደቡብ ምዕራብ ክልሎች ካቢኔ አባላት እና የቢሮ ኃላፊዎች፣ ክቡራን የዞን አመራሮች፣ ክቡራን የጋሞ ዞን የሀገር ሽማግሌዎች፣ ወጣቶች፣ ክቡራን ከአማራ ክልል ከጎንደር የመጣችሁ የሀገር ሽማግሌዎች፣ ክቡራን ከኦሮሚያ ክልል የሀገር ሽማግሌዎችና አባገዳዎች፣ የተከበራችሁ የሲዳማ ክልል የሀገር ሽማግሌዎችና የልኡካን አባላት፣ የተከበራችሁ ከደቡብ ክልል ከደቡብ ምዕራብ ክልል ከሲዳማ ክልል የመጣችሁ በየደረጃችሁ ተወካዮች፣ የተከበራችሁና የተወደዳችሁ የአርባ ምንጭ ከተማ ነዋሪዎች፣ ክቡራን የበዓሉ ታዳሚዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በኢትዮጵያ የፍቅርና የአብሮነት ተምሳሌት ውቧ አርባ ምንጭ ከተማ ተገኝቼ የጋሞ ሕዝብ መለወጫ የሆነውን የኢትዮ መስቀል በዓል ከእናንተ ጋር አብሬ በማክበሬ ላቅ ያለ ደስታና የተሰማኝ መሆኑን ልገልጽላችሁ። ታላቅ በዓል በሰላም አደረሳችሁ። ዮ መስቀላ ዮ መስቀላ ዮ መስቀላ። የጋሞ ሕዝብ በኢትዮጵያዊነቱ የማይደራደር የሆነውን እሴቱን ጠብቆ የዘለቀ ይህም በሰላምና ኢትዮጵያ አካባቢ ህዝብ የጋሞ የሀገር ሽማግሌዎች ከጸብ ይልቅ ፍቅርን፣ ከመገፋፋት ይልቅ ይቅርታን ተበርክካችሁ ያስተማራችሁን አርአያዎቻችን ናችሁና እጅግ በጣም እናከብራቸዋለን። የጋሞ የሀገር ሽማግሌዎች እየገጠሙን ላሉ ችግሮቻችን ሁሉ መፍትሄው እጃችን ላይ መሆኑን አስገንዝባችሁናል፣ አስተምራችሁናልና የእናንተን ባህልና እሴት በመላ ኢትዮጵያ እንዲሰፋ ማድረግ ይጠበቅብናል። አሁንም ደግሜ ደጋግሜ ክብርና ሞገስ ይብዛላችሁ፣ እጅግ በጣም እናከብራቸዋለን። የተከበራችሁ
የዚህ በዓል ታዳሚዎች፣ ክቡራትና ክቡራን፣ የዘንድሮ የጋሞ ሕዝብ የዘመን መለወጫ በዓል የሚከበረው በሀገራችን እየተከሰቱ ባሉና በተከሰቱ በርካታ ሁነቶች ታጅቦ የሚከበር ታላቅ በዓል ነው። በሰሜን ኢትዮጵያ በአሸባሪው ህወሓት የተከፈተብንን ጦርነት መቋጫ ለማበጀት መንግስታችን የሰላም ድርድርና ውይይት ለማካሄድ በተዘጋጀበት ወቅት ላይ አሸባሪው ኃይል ለሶስተኛ ጊዜ ጦርነት በከፈተብን ማግስት የሚከበር መሆኑና የተከፈተብንን ሀገር የማፍረስ ጦርነት ጀግናው የሀገር መከላከያ ኃይላችንና ጥምር የጸጥታ ኃይሎች በሚረባረቡበትና መላው የሀገራችን ህዝብም ለጥምር ጦሩ ዛሬም እንደ ትናንቱ አጋርነታቸውን በሚያረጋግጡበት ወቅት ላይ ሆነን የምናከብረው በዓል ነው። የዘንድሮው በዓል የሚከበረው የደቡብ ኢትዮጵያ ህዝቦች ራሳቸውን በክልል ለማደራጀት የጠየቁት የክልልነት ጥያቄ በኢፌዴሪ የፌዴሬሽን ምክር ቤት ምላሽ በተሰጠበትና ለህዝበ ውሳኔ በተዘጋጀንበት ወቅት የሚከበር የሀገራችን ህብረ ብሔራዊ ማሳያ በዓል በመሆኑ ልዩ ያደርገዋል። አገራችን ከመቼውም ጊዜ በላይ በተለየ ሁኔታ ግብርናን ለማዘመን የተለያዩ ቴክኖሎጂዎችን በመጠቀም ምርትና ምርታማነትን ለመጨመር ርብርብ በሚደረግበትና በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ አነሳሽነት የጀመርነው የአረንጓዴ አሻራ ስራችን ያለፉት 4 ዓመታት ግባችንን 25 ቢሊዮን ችግኝ በመትከል ባሳካንበት ወቅት የሚከበር ታላቅ በዓል በመሆኑ እንኳን አደረሳችሁ ማለት እፈልጋለሁ። ይህ የጋሞ አባቶች አኩሪ እሴት በጥልቀት ተጠንቶና ተሰንዶ ትውልድ እንዲማርበት ምሁራን ሰፊ ስራ በመስራት የዜግነት ግዴታችሁን እንድትወጡም በዚህ አጋጣሚ አደራ ልላችሁ እፈልጋለሁ። የየው መስቀላ በዓል በዞኑ ህዝብ ዘንድ የተስፋ፣ የይቅርታ፣ የመደጋገፍ እንዲሁም ዘመኑን በሰላም ላሻገራችሁ ፈጣሪ ምስጋና የምታቀርቡበት ሁሉም በእኩልነት የሚያከብረው በዓል መሆኑን መረዳት ችያለሁ። እንዲህ በደመቀ መልኩ በተቀበልነው አዲስ ዓመት መላው የዞኑ ነዋሪዎች እነዚህን ጸጋዎች ተጠቅማችሁ ራሳችሁን፣ አካባቢያችሁን ብሎም አገራችንን ወደ ብልጽግና ለማሸጋገር ከመቼውም ጊዜ በላቀ ሁኔታ እንድትንቀሳቀሱ በታላቅ አክብሮት እጠይቃለሁ። በተለይ በዞኑ የምትገኙ ወጣቶች አባቶቻችሁ ያቆዩትን የሰላም የይቅርታ እሴት በመረከብ ምክንያታዊነትን፣ አብሮነትን፣ ትብብርን፣ ሰላምን፣ ፍቅርን መርሃችሁ አድርጋችሁ የዞናችሁን ብለው የሀገራችንን ህዝቦች የለውጥ ፍላጎት እውን እንዲሆን የበኩላችሁን ኃላፊነት እንድትወጡ ጥሬን አስተላልፋለሁ። በመጨረሻም የምንወዳትን አገራችን ኢትዮጵያን ዳግም ወደ ከፍታዋ ለመመለስ የጀመርነውን ታሪካዊ ኃላፊነታችንን እንድንወጣ ጥሪ እያቀረብኩ በድጋሚ አዲሱ ዓመት የሰላም፣ የፍቅር፣ የስኬት እንዲሆንላችሁ ምኞቴን እገልጻለሁ። ዮ መስቀላ! አመሰግናለሁ።